መርሓበን ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ከሼክ ኢብራሂም ጋር እያደረግን ያለንን ቆይታ እንሻአላህ ተመልሰናል። መርሓበን ሼክ። እንግዲህ በአራት አይነት ዘገባ እንደመጣ እየጠቀስን ነበር። በኢማም ሙስሊም አይነላህ ብለው ሲጠይቋት ታወራ ነበርና ፊሰማ ብላ እንደመለሰች፣ በሌላ ዘገባ ደግሞ አይነላህ ብለው ሲጠይቋት መናገር ስለማትችል ወደ ሰማይ እንዳመላከተች፣ በሌላ ዘገባ መረቡኪ ብሎ ሲጠይቋት አላህ እንዳለች እና በሌላ ደግሞ አተሻዲን ላኢላሃ ኢላላህ ብሎ እንደጠየቋት አይነት ነው። እና እነዚህ በአራት አይነት መንገድ ነው የመጣው። ለምን የሙስሊም ዘገባ እንደተመረጠም ራሱ አላሁ አዕለም እያልን ነበር ያለ ነው። ታዲያ የዚህ የሐዲሱ ደረጃውስ እንዴት ነው? ዶዒፍ ነው? ሶሒሕ ነው? ወይስ እንዴት ነው? አሁን እንግዲህ ያው ስበቡ ራሱ ቅድም የሙዓዊያ ኢብኑል ሐከም በግረኛውን ተማቶ ለዚያ ከፋራ የሚሆን ስራ እንዲሰራ ራሷኑ እሷኑ ነጻ እንዲያወጣት ነው የሚል ነው። ሌሎቹ አሐዲሶች ላይ ግን መረቡኪና አተሻዲ በሚለው ራሱ እሷ እንዲያልሆነች ኢን አለየ ረቀባ ባሪያ ነጻ ላወጣ ቃል ገብቼ ነበርና በቃ የስለት ነበረ እና የሚል ነው ራሱ የያዘው። ይሄ በዚህ ምክንያት ምንድን ይሉታል ሐዲሱን ሙጧሪብ ነው ብለውታል። እንግዲህ እጥራብ ሚን አስባቢ ضعف عندي حديث ضعيف ለመባል ወይም በዚህ ሐዲስ እንኳን አይደለም አቂድ ያን ያክል መሰረት የሆነ ነገር መረጃ ልናረግበት ለምንም መረጃ እንደማይሆን ነው እጥራብ የሚያደርጉት ማለት ነው። ይሄ አህሉ ሐዲስ የራሱን የቻለ ኡሱል አልሐዲስ የሚባላል እና ሙስጠላህ ላይ ይሄ ትልቅ ህግ ነው ማለት ነው። ይሄ እሱ እንኳን ስለ ሙስጠላህ ስለ ቁርአን አንቀጽና አሐዲስ ለይሰ ከሚስሊሂ ዱዕፍ የሚባልበት ጊዜ ላይ ደርሰን የሚያሳዝን ነው። ወላሂ በጣም ጊዜያችን እንኳን የሚያሳዝን ነው። እና እስቲ መቼ የሚጠቀም ካለ ያው ብናወራራው ብለን ነው። አንዳንድ እንኳ ምናልባች እንዲያው ካለ ነው። እና በዚያ ምክንያት ያው ቢአልፋዚ ሙክተሊፋት ደግሞ አንዱን ከአንዱ በማይረጅህበት ያን ጊዜ ነው ጢራብ የሚባለው። መረጅህ ከተቻለማ ይህን ራጅሑን ይያዛል ያኛው ይወርቃል እንለዋለን። እንደዛ ሳይሆን ሲቀር ጢራብ ይሉታል። ይህም እኔና እናንተ ወይም አሁን ያለው አንዱ ብድግ ብሎ የሚለው ሳይሆን ጨርሰዋል እኮ አህሉል ሐዲስ ከዛው ከነ ኢማሙነ ሻፊዒ ጀምሮ ሌሎችም አኢማዎቻችን ተዛም በፊት ያሉት አሐዲሶች ይሄ ሙጧሪብ ነው፣ ይሄ ዶዒፍ ነው፣ ይሄ መትሩክ መቅሉብ ነው የሚለው ሁሉ ያለቀለት ጉዳይ ነው። እና ዑለማዎቻችን ዑለማኡል ኢስላም ሁለት አይነት መዝሀብ እንዳላቸው እና አቋም እንዳላቸው ነው። በዚህ ሐዲስ ግማሾቹ በጭራሽ እንኳን ለአቂዳ ቅድም እንዳልኩት ለምንም መረጃ የሚሆን አይደለም፣ በጢራቡ ምክንያት ያው ላነልተፊቱ ኢለይህ ብለው እንደሌለ ነው የሚያደርጉት። እንኳን ለአቂዳ መሰረታዊ ለሆነ ነገር ሌላ ስንትና ስንት የቁርአን አንቀጽ እያለ ስንትና ስንት አሐዲስ እያለ ካነላሁ ወለም የኩን ሸይኡን ገይሩህ የሚለው የነ ቡኻሪ ሐዲስ እያለ ያንን በዚህ መሻር ከእሱ ጋር ምንም ነገር ሳይኖር የነበረ ነው አላህ ለይሰ ከሚስሊሂ ሸይ የሚለውን ማፍረሻ ቦታ ከተሰጠውና ለነገሩ እኮ እንደዚህ አይነቶችን ወአመ ለዚነ ፊ ቁሉቢሂም ዘይጉን እንዲያለው በዚህ አይነቶች እኮ አሁን እኔ ሐቂቀተን አሁኑ ያለው ትውልድ በጣም የሚያሳዝን ያልኩትም እንዲህ እንዲህ አይነቶቹን ብቻ እንትን የሚል አለ። አሁን እኮ እዚህ ለቦታው ይህን ያክል መከራከሪያ ያደረጉት እንጂ ሐዲስ ልጃሪያ እንዴ ሰው ልጅ እኮ በአምሳሉ ነው የፈጠረን ከሚሉት ጋር እኮ የሚያቀላቅል እኮ አይሄዱም እንጂ ይህን የሚሉ አካል ጉሩፑ ማለት ነው። በቃ በሚገባ ለሁ ሐዱን ላያዕሪፉሁ ኢላሁ የሚል አቋም የያዘን ሰው የተከተለ ሰው ለምን ግዙፍ ስለሆነ ነው እንጂ ኢነላሀ ኸለቀ አደመ ዓላ ሱረቲሂ የሚለውን እኮ እንዲያለ እነ ሐሙድ እብኑ ዓብድላህ እነሱ እኮ በቃ በሚገባ እኔ እንዲያውም ሹክር ነው ሐምድ አድርጎበታል። መጀመሪያ ኪታቡ ላይ ኪታቡ በእጀ ገብቶ ነበር አይቼዋለሁ። በጣም እንዲያው መግቢያው ላይ ስቅጥጥ ነው የሚያደርገው በአምሳሉ ለፈጠረን ጌታ ብሎ ሹክር የሚያደርግ እስቲ እንግዲህ እንዲህ አይነት ሙስሊም እንግዲህ ነኝ የሚባልበት ጊዜ ላይ አልሐምዱሊላህ አለዚ ኸለቀና ዓላ ሱረቲሂ ምናምን በቃ እንኳን እኛም እንዲያው ልክ እንደ ሸክላ ሰሪ እንትን ባይለንም አባታችንን እንደዛ አድርጎ የሚባልበት
ትልልቅ እጆች እግሮች ያሉት እሃ ቦታ እኮ ያስጨነቃቸውምና የትልታረጉት ነው የሚባለውም እኮ ለዚህ ነው እኮ የሆነ አካል ስላለ እኮ አሉ ሱናል ጀማዓ ከዚህ በሪእ ናቸው ጧሃው ይጨርሰውታል እኮ እንደው እስከ መጨረሻ እኛም ከነሱ በሪእ ነን እሳቸውም ከኛ በሪእ ናቸው አንገናኝም ሁሉንም ቀደርያ ሙሸቢሃ ሌሎችንም ፍራቀ ዳላን ዘርዝረው እኛም ከነሱ አይደለን እሳቸውም ከኛ አይደሉም ብለው አቋማቸውን ገልጸዋል ከዚህ ውጭ አለን ብለው እንትም ብለዋልና ይሄ ሐዲሱ ضعيف ነው ሙጥሪብ ነው በጥራቡ ማለት ነው አሁን እንዳልናቸው በአራት አይነት እንትን የመጣ እዛው ብቻ የሙስሊሙና ይሄኛው እንኳን ፈቃለትና ፈአሻረት بيديها እስኪ እንግዲህ የሚለው በጣም የሚገጭ ነው አንዱን ካሚው ደግሞ መረጃ ስለማንችል በጥራቡ ضعيف እንደሆነና ወዲሱ ማንንም መዟዟር እንደሌለበት ነው የተወሰኑት ደግሞ እኔም የምደግፈው ይሄን እንደው ሐዲሱን እንደዛ በትለው ሲያደናግራቸው ሸህ ኢማም ሙስሊም ዘግበውት ኢማም ሙስሊም ዘግበውት እንዴት ضعيف ነው ሊባል ይችላል የሚል ጥያቄ ሊነሳ አዋላ ወዲዛው መጣለሁ በጣም እኮ የተነሳም ስለሆነ እኮ ነው ልክ ኢማም ሙስሊም እና ኢማም አልቡኻሪ ክብር ኑሯቸው አሁን ለዚች ነጥብ ነው እንጂ ይሄን የሚሉት ምን ሁሉ በቃ ግማሹ ተቁርአን ውጭ የሚል እኮ ነው አንድ ግሩፕ ሆኖ ራሱ በጣም የሚያሳዝኑ ጥያቄዎች በጣም ያዘነ ነው ውስጣችን እያለቀሰ ነው ያለውና እንት ስንል እንደው ማለት መልሳተን ምን ብለን አይደለም አቋማችን የጸና ነው አላህ በሱ ነው መቼም ኢንሻአላህ ያው ማንንም ሊመራው ሊያቀናው ሊያጠመው አይችልም እና እሱ ነውና እንዴት ብሎ ይላሉ እንግዲህ በቃ ሙስሊም ውስጥ በርካታ አህዲሶች አሉ እንደነ አዳራቁጥኒ እኮ ከሁለቱ አህዲሶች እንትን ኪታቦች ውስጥ ከ210 በላይ አህዲሶችን እንትቃድ ያድርገዋል ይሄም ሙስጦለ ሲቀራ ነበር የሚታወቀው እኮ እንኳን ሙስጦለ ሊያደርሳቸው ዝም ብሎ የተባለውን ብቻ የሆነ ሞልተው እንዲያርገው ማንንም እንዳይከፍት ብለው ይልኩታ ዝም ብሎ በታፈስበት ያው ላው እንትላል እንጂ አንድ ጠብታ ትገባም እኮ ማንንም እንዲያሰማ ይለዋል እና በርካታ አህዲሶች አሉ እንደ አሁን ምሳሌ لا يذكرون بسم الله الرحمن الرحيم لا في اول انت نقراتي ولا في اخرها يمبلال يهناه الامام الشافعي አይቀበሉትም ሌሎችን በርካታ አህዲሶች አሉ ያው ከሐዲስ አቢ ወአቢ ወአቡከ ብለው አልሐዲስ በጣም እንትን የሚሉ ነሽራ የሚያሳዝኗቸው በርካታ አህዲሶች አሉ እና ይሄ ብቻ አይደለም hatta fi sahih al-bukhari እንኳን ወዲ 80 ምናምን የሚሆኑት ከ200 እንትኖቹ የቡኻሪ እንትቃድ ያደረጓቸው ናቸው መልስ የሚሰጥ ቢኖርም እንኳን አንዳንዶቹ ላይ እንትቃዱ ያለ ነው እነሱ በተቻላቸው ቀድር አጣርተን አቀረብን ነው እንጂ ያሉት እንደው በፍጹም የለም እንደ ቁርአን ነው ማለት አይደለም ይሄ በጀሚኑ عندي غير الله ያለው አበቃ አዎ እና በርካታ እንትኖች አሉ በፊዲአም ዙሪያ እና ሌሎችም የሚነሳሱ እንትኖች አሉና ያንን ምናልባት ይቅርታ እሳቸው የሚያከብሯቸውን ሰዎች እኛ ለማውረድ ሳይሆን ይሄ የተባለው እንደውም ከኛ አይደለም ይሄ ከዛው ከሰለፎቻችን የተነሱትን እንትኖች ነው ምናወራውና በዚህ በጥራቡ ምክንያት ضعيف ነው ይላሉ የሚያውሉት ግን ጥሩ ነው በቃ ተንዲህ አይነትም እንትን ናልባሽ የተናገራቸው ጊዜ ነው ብሎ የሚያስባል አሁን ባሁን ሰዓት በቲፎዞ ስለሆነ በቃ ይስቅብሃል ወይ እንደዚህ ሆና ነገሩ አፉን ብታሲዘው ማፉን አሲዘው መጣሁ ነው የሚለው ባሁን ሰዓት በቃ ድርቅ ያለ ነገር ነው ያለው የሚያሳዝን ነው እና ተአውሉ ነው እንደ ኢማሙ ነው እንግዲህ ሻሪሁ ሰሂህ ሙስሊም እስታቸው ናቸው ያለው በተለይ አሐዲሱ ሲፋት በመጣ ቁጥር غير مره ሳይመረው ኢማሙ ነው ወሊል ዑለማኢ መዝሃባን እንዲያሉ ያብዛኞቹን ሰለፎችና እንደዙ ያብዛኞቹን ኸለፎቻችንን አቋም ሳይገልጹ አንድም ሐዲስ አልፎ አያውቁም ሰሂህ ሙስሊም ነውይን ማየት ነው ይበቃል እስታቸው ይበቃሉ እና ያው ምንድነው ያሉት ያው አይነ الله ስለ ፍሰማ በማለት ሙራዱ عالي القدر جدا አሁን የዋጋዎች ንረት ምናምን ብዙ እየነገገረ አይደለም አሁን ሰማይ ወጣ ይባላል አሁን እንኳን እንደው እዚች ራሳችን ስር የደር ተወደደ ከፍ አለ በጣም ማለት ናረ ማለት ነው እሱም እዛም እሳቸውም ሲጠይቋት እንደው እንትን ነው ከተባለ ማለት ነው
ሐዲሱን በጥራቡን በመሆኑም እንዲያው እንዲያላዩ እንዲያልሰሙ ተሄዱም ተአዊሉ ተአዊል የሚደረግ ነው ማለት ነው። ተአዊልን ተፍሲሊ ወይም እጅማሊ ይመደረግ አለበት። እንግዲህ ያው ኢማ ሳኪቱን አን ተአዊል ወኢማ ሙአዊሉን ሲሉ እንዲያለ ሐዲስ ነው አመነንበታል እሱ የተናገሩት ነው ሲጠይቋት የሰጠችው መልስ ነው በዛ አመናን ማዕናውን አናውቅም ብሎ መሄድ ይሄ ተአዊልን እጅማሊ ነው። ተፍሲሉን ግን ኢማሙ ነው ያስቀመጠውታል ያው አሊል ቀድሪ ጅዳ በጣም ደረጃው ክብሩ ከፍ ያለ ነው ከእንከን ከጉሉነ تعالى الله عن ذلك እንደምንለው ማለት ነው። الله تعالى سبح اسم ربك الاعلى الاعلى በማለት ሙራዱ እንዲዝኩም ያንጋጥ ስንትና ስንት ነው ያለውኩ ረ እንደው አላህ ይጠብቀኝ እኔ ብዙ ወይ ሲቆጣ درس ወይ ፍረድ ወይ ወረድ የሚል ማህበረሰብ እኮ አለ ማለት ሳይታወቅ የሆነ ቫይረሱ አንዴ እንዲቦታዎችም ላይ የማይጠበቅ ቦታ ላይ ታገኛለህና ዞሮ ዞሮ በሁለቱ ነው እንግዲህ ወይ ተአዊል ነው ሐዲሱን ተቀበለህ ማለት ነው ወይ ሐዲሱ ሙጣሪብ ነው ኢልቲፋትም የለን ስለሱ ሌሎች ለአቂዲያችንም ለሁሉም የሚሆኑ ለአህካሞቻችን በርካታ አሐዲሶች ስላሉ የሚለው ነው እንግዲህ ካን አላህ ወለም ይኩን ሸኡን ገይሩህ ማለት እኮ አበቀ ሰማያትም አርሽ ኩርሲ ሌላውም ሳይፈጠር በፊት የነበረ ነው ካለምንም ማለት ነው ቦታ ምንም አቅጣጫም ሳይያስፈልገው የነበረ የታ ተغير ደግሞ እንግዲህ ከ ለሁዱስ ካሉ ምልክቶች ውስጥ ዋናው እሱ ነው መቀያየር የሚባል ነገር አንድ ነገር ግኝ ለመሆኑ ከቀን በኋላ የተገኘ ለመሆኑ ምልክት ነው ጌታችን ስብሐ ወተዓላ ይቀየራል እንጂ ዘይኑል አቢድ እንዲያሉት ስብሐና الذي يغير ولا يتغير እንዲያሉት እሱ ይቀያየራል እንጂ የሚቀያየር ጌታ አይደለም። እንግዲህ ሰማይን ወይ አርሽን ተፈጠረ በኋላ ቤተ መንግስት አንድ ሰው ደመቅ ያለችውን ከተማ ቤተ መንግስቱን እንደሚያረጋው በጣም እኮ የሚያሳዝን እኮ ነው። ያው ቀድም እንዲያለው በአምሳሉ ነው የፈጠረን ከሚለው ጋር ካልሆነ በስተቀር እንግዲህ የቀሩት አንድ አንድ ነገሮች ብቻ አሉ። በአምሳሉ ተብሎ ለኛ ሲል እንዲሆነ የሚለው ብቻ ነው የቀረው እንጂ ይሄ ግርጁ ምናምን በጣም ግዙፍ የሆኑ መጨረሻቸው ማንንም የማያውቃቸው العظيم يقولوا لكم بالذان هم يخيلوا سبحان الله العظيم الله يتبكان ان احاديث الجاريه بتام انداو اني يم انتن يملو انداو وديسو التفات بان نادرك اني حقيقه بركتا ليلوش نغروش قالو الناس انتن بلا በሐዲሱ ጃሪያ ብቻ ሳይሆን እዚህ ሶላት ላይ አላይለም በቀኙና በቂብላው አይትፋ ምናም በሚሉበት ሶሂህ ቡኻሪ ላይ እዛ አንድ ሸሪካችን ነው አሁን ያው ሀውስት ገብቶ ይዟል መዋኘት እና በጣም የሚያሳዝን ነው እና በጣም ፈህም ነው ተተከታተለው ይሄንንም ያቀው ይሆናል እሱ ያቀዋል ይገባዋል እሱም ላለመጥቀስ ብዬ ነው እንጂ ችግር የለውም ብዙ ተነጋግረንበታል እና فإن ربه بينه وبين قبلته ملون إني حقيقة أهون كبخاري كمسلم متفق هنا من منطق علي للبت حديثنا أهون إيه حديث شهر أيام الزلين أهون نجلو الشيخ الأكبر إن مفتلج أهون يعلو تغاياتنا الله أكبر رحلة أبناء العصر ناتشو فهون ساعت يتوب يأوست بسندين علي حديث الرسول عليه الصلاة والسلام يستلالف فيما نعلم يلم ማለት ይችላል ኢትዮጵያ ውስጥ ማለት ነው በጣም ሰነዲያቸው ቅርብ ነው ሰነዲያቸው 10 ምናምን እኛ ሁን 14ኛ ምናምን ነን ሳቸው ሾዎቹ 13 بالنسبه الى ثلاثيات البخاري ማለት ነው እና በጣም ሰነዱም ይፈልግ ነው እዚህ ቦታ ላይ ነው የመጀመሪያ የሚገኘው የቡኻሪ ሐዲስ እዛ በቂብላው አቅጣጫ የተፋሲሉ فإن ربه بينه وبين قبلته ይላሉ ይሄን ልክ አናቀውም እንደምንለው ይላሉ ሌላውንም አርህማን ወአል አርሽ ስተዋም ሌሎችንም አላሁ አለም ብሎ ባይሆን ማዕቲቃድ ተንዚህ ያናርጉ እንደዛ ነው ተዛውጭ ጠይቃለሁ ታለ እንግዲህ ይሄ ማለት ታሎት አፈጣው ነው የሚያወጥ ጤና ባክም ጤና ነህ ነው የሚሉት አዎ ይሄን መከታተሉ ወአመለዚ ለፊ ቁልቢሂም ማንንገረን ተፈጣሪ በላይ እና እንዲህ አይነቱ አሁን ያንን በዛ ዙሪያ ነሳይ ሲቀራ ነው ሁለተኛ አመት ላይ እንዲህርኩ ነውና እየተቀራ አንድ የአስሪያ kitab እሱንም ስሙ ላልመጥቀስ ነው በጣም አጅዛ ሁለት ካርቶን አከባቢ የሚሆን ነው ያንዴ ሐዲስ من كتب الستة ያንዱ شرح ነውና
ሰውየው አሁን በቅርብ አመት ምናምን የሚሆነው ነው ውጭ ላይ ስለሆነ ስለነበረ አላመቱ ዘማኒ ነው ይለዋል በጣም ተጎርቷል አሁን እዛ ስናየው فإن ربه بينه وبين قبلته عندي هن سمات علبني بي انت السل شيخ ابراهيم علي وديركم تقلهم انا على عقيده السلف وما هي عقيده السلف قلت انا عارف عقيده السلف ان امام النووي غير مره سلا ابزهانيوچ سلفوچ هنا خلف قديم اندي قلت احاديث الصفات بمطاو طلالي لمتن يملوت اي نووي بيحل عندي درس بروني والله ነውይን ኢማሙ ነውይን እኮ ነው እና እዚያ አሁን ይሄኛው ግን በጊዜው ያለው ሰው የጻፈው ያስክሮታል አላማቱ ዘማኒ ነው ይላል አሁን እዛ ስናየው አይ እዛው አርሽ ላይ ሆኖ ወልዑያዙ ቢላህ ቢዘዕሚህም ማለት ነው ወላ ይብሉ ጽፎታል ይሄ እዛ ሆኖ በይነ የደይህ ነው ይባላል አለ አሁን ስሙን ጠራሁና አሁን ተሳስቼ ልጣሰው ነበር ራስቸው ማለት ነው እና እንዲያው ቢላህ አለይክ አልኩት እንኳን እዛ አርሽ ወይም ሰማይ አለ የሚባልን የምትለው እዚህ ኮርኒስ ያለ አሁን ፊልፊትህ ነው የሚባለው ብሎ አሁን አለኝ ተውኩ ግን በቃ አት እንዲህ አልዒና ተደረሰ አንድ ነገር እንዲህ ነው እንዲህ አንተ ብሎ ለሆነ እየቀረበ ወይም እንትን ይያለ የሚሄድ ከሆነ ልትከራከር ወላህ ተዛ ሳጀምር ያበቃሁኝ እንግዲህ ወላህ እዛ እንግዲህ አርሽ ላይ ሰማይ እየተባለ فإن ربه بينه وبين قبلته لا من أن نكتتلو محادثو جارية من نكتتل السن يمنا فنفن سوچن يملو فإن ربه السيجن فإن ربه قبل وجهه هاي دي اللم إيها تأويل هنا ننترمي بالالو إيالو كاللوه تنلب بالوت كاللو تشوچو يقبات شوال فإن ربه بينه وبين قبلته فان ربه قبل وجهه ما فان قبلة ربه قبل وجهه لوتال ايه يمثال لما اول انكم شهر ايام يستوسوا بات بوتا مننا فان ربه بينه وبين قبلته اسي ادي لكم قلب قلب يوسى يتاو اسونا قبلوا مكاكل سلهونه معناته انجد بيان يعني مصلي فيتنو تبلو يهن زعم ما يرجال اندي اندي ازانو نميلوت شهر ايام ان لك እዛ ግን ሆኖ ፍለፊት ነው ይባላል والله ይሄን የሚቀበል ጭንቅላት ካለ እንግዲህ እኛ ግን በጣም እንደው የበረረ አንድ የታየ kitab አንድ የታየ እዚህ ቦታ ላይ እኮ ይሄን ስቀራይቸው የሚል ሰው ነበር ግን ዲሲለኝ አበቃኝ ነኝ ጨረስኩኝ እንግዲህ ላኝ ሳሳልኩ ያ ምን ማረግ ስለማይቻል አላህ እሱ ያጠመመው ሊያቀናም ያቀናውንም ሊያጠመው አይችልምና እና ዙሮ ዙሮ ሐዲሱ ልጃሪያን እንት ከማለት እነዚህም አሉ ሌሎች የቁርአን አንቀጾች አሉ አይደለም እንዴ ያአላህ ኢኒ ዘሂቡ ኢላ ረቢ ይሄ ሁሉ ቦታልና አቅጣጫልን ሰጥበት ነው እንዴ ሲለም እንዴ ኃይሉ ኢኒ ዘሂቡ ኢላ ረቢ ቁርአን እንኳን አንቀጽ ነው እሺ ወዲ ፍልስጤን ሲሄዱ ይሄ ማት ነብዩላህ ኢብራሂም ወዲ ጌታ ይሄርኩ ነው ነብዩ ዳሙ ሳራሱ አለይሂ ሰላቱ ወሰለም እዛ ጀበሉ ጦሮ ሳይና ላይ ተቀጥረው አይነ ቀውሙ ክላች ቁርአን አንቀጹ ላይ ወአጅልቱ ኢለይካ ረቢ ሊተርዳ እሺ ወአጅልቱ ኢለይካ ረቢ እና ያን ጊዜ ጀበሉ ጦሮ ሳይና ላይ ወአጅልቱ ኢለይካ ኢለይህ ይስዓዱል ከሊሙ ጠይብ የሚለው ተውት ለጉር ነው እንትን የሚሉት ያንን ማሁን ወዲ ላይ ያለችውን እንዲያለ ይሄም ቆይ ቁርአን አንቀጹ ነው መመታት ነው ያ እና وعجلت اليك ودي انت تشكل لي مطاهي مطط على عيناتو معناتنا اهون يعني جزي دي مو تزته سما تبلو نبر معناتنا انا بطام يسازن نو تو ان حديث الجاريه اني بطام وساني هنا نقطه انا انساه ان اندو بنت منل الله كشالن حقيقه بانن معنات مشم باطل لا يكوس عندي سو ወይም ነበረበት እንትን ላይ ተመቆየት ወዲ ሀቅ መመለስ እኮ በጣም ይሄ ትልቅ ቆጥበብ ነው እንደዛ ቢሆን ነው የማለው ኢንሻአላህ ኢንሻአላህ እንግዲህ ያው ድና የተከበራችሁ ያሱና ቲቪ ተከታታዮች ከሼክ ኢብራሂም ጋር በሐዲሱ ልጃሪያ ወይም ኢባሪው ሐዲሱ የሚለው ላይ እየተወያየን ነው የምንገኘው እንግዲህ ሼክ ሐዲሱ ልጃሪያ በሁለት አይነት መንገድ እንደሚወሰድ ነው እየተከሰን ያለ ነው አንደኛው ضعيف ነው ብሎ የተውት አሉ ሁለተኛው ተዕዊል አድርገው የወሰዱት እንዳሉ ነው እየተቀሰኛል ነው
عين الله بلو سيطيقات لا الله يلش كبرنا لكنا مالت هنا السوام في السماء بلا مالتو لا الله لك على كبر كفي على الدرجان لا الله اندمت ستي تكسا جبت انجي بوتان ناكتاجان ايد اللم يالنا هلتانيا ايهي قال ككافروش غانديو مميام مساسل نغرنو تاقال لاجهو اللي انسو طوات كتنسو وهلا በሰማይ ያለው ጌታችን ሆይ ስምህ ተቀደሰ ይላሉ። እዚህ ጋር አንድ ሰው አላህ በሰማይ ነው ብሎ ካለ እንግዲህ አስል ጥያቄያቸው እኮ የሰይድ ጥያቄ አይን አላህ ብሎ የሚጠይቋት ሌላም የተባለው ሙስሊምነት አይደለም ይለውን ቼክ አፕ ለማድረግ ነው ለማረጋገጥ ነው። እንዴት ነው ታዲያ አንድ ሰው አላህ በሰማይ ነው በማለቱ እስልምናው ሊረጋገጥለት ይችላል ወይ? እንደውም ይሄ የኩፍር ምንጭ ነው የሚሆነው። ለዘም ማሻአላህ ጥሩ ማስተንገቅ ያመጣችሁናል። እዚህ ላይ በመሐል በጣም ተነሳሁ ማለት ነው። አሉ ብዙ ግዲያ ሲነካኩ አንዳንድ ነገሮች ያልጠበቀው እንትን ይመጣል የረሳሁን ታስታውሳለህና ሐፊዝ ኢብኑ ሐጀር መቼም እንደው ፈቱል ባሪን ታየሰውዩ ያንጁ والله በጣም ነጃ ነው የሚወጣው ጥርት አድርገው የአህሉ ሱና ወልጀማዓን አቋም ምንም ሳይገድባቸው ማንንም ሳይፈሩ በደህናው ሰዓት አስቀምጠውልናልና وقال الحليمي يلالو ذا كتاب التوحيد على الصحيح البخاري لا وقال الحليمي الحليمي من اشياخ البيهقي من السلف ناتشو كامام البيهقي مشايخوچ üst አንዱ ናቸውና امام الحليمي ودي حليمه السعوديه زهر انتني متطقو ናቸውና يلالو ولو قال اليهودي بلو لا اله الا الله لم يكن مسلما والله صحيح مسلم انت فتح الباري ما ايات نو አስረኛው جزء لاي نو فتح الباري معناتنو 13 مجلد ويم جزء سلوهنا አስረኛው جزء لاي 389 አካባቢ جزء لاي አስተውሶ አለሁ ያ ብዙ ጊዜ እንት ስለመለው እንደ خطبه ምንም ላይ እንትም ብዩ አለሁ ስለ لا اله الا الله ተናልኩበት ላይ ጽፈው አለሁኝና ولو قال اليهودي لا اله الا الله بي لم يكن مسلما حتى يقر بانه ليس كمثله شيء والله سبحان الله العظيم اهل السنه والجماعه هي حديث قال يحلمي نغغر اسوم انجد احباش بالو دي هنجي عند يهودي قالوا يهودي واش معناته انجد فطار ولكن اذهب انت وربك فقاتلا انها هنا قاعد يهنكو تفسير لا بطان بيغرم هنا سبحان لك منقساقس اكل اندهونه كو انت الله ازاي ياشوفو نو ياشوفو بيناغروتن لنبي الله موسى انت نا يتا هدياچو تواغون يازقوچ بلن طبقاچو حالن يا ازا بوتا لاي اندي هيميلو سلوهونو بتشبيه فطارينا فطور تمساساي سلوهنا يهوديوش زن عندي بتشبيه يتامما يتشبيه بشتا يالبت يهودي لا اله الا الله بلال حليمي حافظ ابن هجر ماريلو ناقل ناتشو لم يكن مسلم حتى يقر بانه ليس كمثله شيء ولو قال المجسم الى له دم قتله الله لا اله الا الذي في السماء بلب لم يكن مسلما بلوا بزوم قتله وبتاله بس انجد من معناته نو نبيكم عليه الصلاه والسلام امرت ان اقاتل الناس حتى يقولوا لا اله الا الله الى اخره على حديث انجي اين الله تبلو في السماء لا اله الا الذي في السماء بما لا تعلم ما انتم من في السماء يميلون مكو اندي زونت راسني يتعلم محدثوچاچن اهل التفسير مفسروچو كله اسقمطوتالكو انيا جن زنبل زاتش علچن انتنغار ياچن بنياو لنيا بمتسمع ما مالكو ارجن يوسرناو انجي عندم يمياسچنقاچو يلم መሰረቱ የጸናና የተነከረ ስለሆነ የሚለው የሐልሚይ ለማስተዋስ በየቆ ነው በዚህ ይሄ በጣም የሚፈታተን ነገር ስለሆነ ኢንሻአላህ እንግዲህ ውድና የተከበራችሁ የሱና ቲቪ ተከታታዮች ሼኽም እንዳስጠነቀቁን የሐዲሱል ጃሪያ የሚባለው ሐዲስ ወደዚህ መሮጥ የለብንም አላህ በቁርአን ላይ ፈአመል ለዚነ ፊ ቁሉብሂም ዘይጉን ነዛ በቀልባቸው ላይ ጥሜት ያለባቸው ሰዎች ሐቅን አንቀበልም ይያሉ የሚሉ ሰዎች እንደዚህ አይነት ወይም ደግሞ አሻሚ ትርጉም ያላቸውን እንደሚፈላፈሉ ያንን እንደሚፈልጉ አላህ በግልጽ ያስቀመጠልን ሁኔታን ያለው ይሄም ሐዲስ ያው ከዛ ውስጥ የሚመደብ ነው አርህማኑ አለ አርሽ ስዋይ የሚለው ቁርአን አንቀጽ ከዛ ውስጥ የሚመደብ ነው እና እንደዚህ አይነት ነገራቶችን የሚከታተሉ የሆኑ ሰዎች ቀልባቸው ላይ ጥሜት ያለባቸው ሰዎች ስለሆኑ እነሱን ተጠንቀቁ የሚል ቁርአናዊ መግለጫውን
بمتاكس ان شاء الله ايهنن حديث انجدي شيخ بهولت عينت منغني اسكمتولن ضعيف نو بلوتال عند العلماء مكياتو مطالب سلو هنا يتمتاتا سلو هنا ولتنيا اصل عقيدا مسرتن يميغاچ نو الله بسماي نو بمالت اسلمنا سلم ما يرياغت وينم دغمو تاويل يادرغوت عند امام النووي اندالم تكسولن ان اين الله بلو مالت الله بسماي نو ويدمو عرش لا نو مالس هون انما لا الله تلك درجه لين مالتون يغلصوبت هنيتا اندال تكسولن الله سبحانه وتعالى شيخنا ندياكويلن الله ني يلمنكن كنسو غي نبرن قيتا ان شاء الله بزي انكواچوالن بليلا بروجرام كليلا شيخ غاسك من غان اندرس والسلام عليكم ورحمه الله تعالى وبركاته